ከኦሮሚያ ክልል ምዕራብና ምስራቅ ጉጂ ዞኖች የተፈናቀሉ ከ642,000 በላይ የጌዲዮ ዞን ተወላጆች በዞኑ ባሉ 6 ወረዳዎችና 2 የከተማ አስተዳደሮች በ77 መጠለያ ጣቢያዎች ተጠልለው ይገኛሉ። የዴዴን ሊቀመንበርና የኢፌድሪ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ሙፈሪያት ካሚልና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ተፈናቃዮቹ በሚገኙባቸው የመጠለያ ጣቢያዎች ተገኝተው ጎብኝተዋቸዋል። ያሉባቸውንም ችግሮች ጠይቀዋቸዋል። ችግራችን የአንድ አጋጣሚ ችግር አይደለም። ከጠቅላይ ሚኒስትሩ ቢሮ ጀምረን ዝርዝር ችግራችንን ለዘመናት ሲደርስብን የቆየውን ሁሉ ገልጸናል። በማመልከቻችን ማንነታችን ይታወቅ ብለን የምንጠይቀው ጥያቄ ለዘመናት ጦርነት እያስከፈተ ኖሯል። ከ80 ሺህ ህዝብ በላይ የሚሆኑት በቂ ምግብ አያገኙም። እዛ ታፍኖ ቀርጫ ነው አሉት። እንኳን እዚህ እኛ እዚህ የወጣነው እንኳን የተሻለ መፍት እንኳን ያገኘ ነው። እርዳታ አቅርቦትና ከጤና ጋር የተያያዙ ጉዳዮችንም ተፈናቃዮቹ አንስተዋል። ሽንት ቤታን ፈወጥነን እንደነጣናን ፈወጥነን ባለሙያ ትክለ ዳገጦና ነው ተቆራቀረና ጥሩ ሽንት ቤት የለንም ነው እዚያ አካባቢ። ሌላ ደግሞ የመታፈን ነገር አለ ከሰው መብዛት የተነሳ እንደዛው ደግሞ የመድኃኒት እጥረት ሁሉ ደግሞ የሚደረግልን እንክብካቤ የለም። ትንሽ በእንክብካቤ ደረጃ ያለው ነገር ዝቅተኛ ነው። ነፍሰ ጡር ሴቶች አሉ። እነዚያም ደግሞ ተገቢ አገልግሎት እያገኙ አይደለም። ተፈናቃዮቹ ለዘመናት ያፈሯቸው ቤት ንብረታቸውም ጭምር የወደመባቸው ስለሆነ የቀጣይ ኑሯቸውን በሚመለከት መንግስት ትኩረት ሰጥቶ እንዲሰራም ጠይቀዋል። ክቡር ጠቅላይ ሚኒስትራችን ትላንት በተፈጠረው ችግር በቦታ እየተገኙ ሰላምን እያወረዱ ነው። ይህን አክል የምንደርሰው ህዝብ እንደዚህ ተሰደን ይመጣሉ ብለን በተስፋ ብንጠብቅ እሳቸውንም ማግኘት አልቻልንም። በሰላም አገር እኛ ሰላም እንዳናጣ መንግስት ትኩረት ያድርግልን። ጠይ መንግስት እንድንገባ ይሄ ጦርነት እንዲያጠፋ ነው የሚፈልገው። አሁን መንግስቱ ሰላም ነው የሚፈልገው የአሁኑ መንግስት። የደሄደን ሊቀመንበር ወይዘሮ ሙፈሪያት ካሚል በችግሩ ዙሪያ የደሄደን ማዕከላዊ ኮሚቴ ስራ አስፈጻሚ ሰፊ ግምገማ በማድረግ አቅጣጫ ማስቀመጡን ተናግሯል። አስቸጋሪ ሁኔታ ውስጥ እንዳላችሁ በደንብ ተገንዝቤያለሁ። ይሄንን ሁኔታ ለመቀየር ቀደም ሲል የተጀመሩ ጥረቶች አሉ። የደሄደን ስራ አስፈጻሚ ኮሚቴም ሆነ ማዕከላዊ ኮሚቴ ቁጭ ብሎ ያጋጠመውን ችግር በዝርዝር ገምግሟል፣ ፈትሿል፣ የሚፈታበትንም አቅጣጫ አስቀምጧል። በየደረጃው የሚገኘው አመራር ከህዝቡ ጋር ሆኖ በቅርበት ይሄንን ሁኔታ ለመቀየር የሚያስችል ስራ መሰራት እንዳለበት አቅጣጫ ተቀምጦ ወደ ተግባር እየተገባ ነው ያለው። ችግሩን በዘላቂነት ለመፍታት የሁለቱ ክልል መንግስታት በቅንጅት እየሰሩ እንደሚገኙም አብራርተዋል። የሁለቱ ክልል መንግስታት በቅርበት እየሰሩ ነው ያለው። የዞን አመራሮችም ጥረት ጀምረዋል። ተጠናክሮ መቀጠል አለበት። አባገዳዎችም በራሳቸው መስመር ጥረት ጀምረዋል። ጠቅላይ ሚኒስትራችንም የመምጣት ሀሳብ ሳይኖራቸው ቀርቶ አይደለም። በመሀል ሀገራዊ ጉዳይ አጋጥሟቸው ነውና የተረሳ ጉዳይ እንዳይደለ የፌዴራል መንግስቱም ትኩረት የሰጠው አይደለም ብላችሁ ያነሳችሁት መጠናከር ያለበት ነገር አለ፣ መስተካከል ያለበት ነገር አለ። ሙሉ ለሙሉ የፌዴራል መንግስቱ ትኩረት አልሰጠም ማለት ግን አይቻልም። እዚህ የሚመጣ ያለው እርዳታ ከፌዴራል መንግስቱም ጭምር ስለሆነ እናንተን ያልጨመረ ኢትዮጵያ ኢትዮጵያ አይደለም። የጉጂና የጌዲዮ ህዝብ አብሮነትን የሚጠላ አለመሆኑን የገለጹት ወይዘሮ ሙፈሪያት ካሚል በህዝቦቹ መካከል ግጭት እንዲፈጠር የሚያደርጉ አካላትን በማጥራት መንግስት ተጠያቂ እንደሚያደርጋቸውም አስታውቀዋል። እናንተም እንዳላችሁት ህዝቦች አይደሉም ያፈናቀሉት። ህዝቦች መቼም ቢሆን አፈናቅለው አያውቁም። ጥገኞች፣ በመሀል የሚኖሩ ጥገኞች ሁል ጊዜም ይለፋሉ፣ ይተጋሉ፣ ይተትራሉ። ይሄን ማወቅ አለባችሁ። ግጭት ሊያጋጥም ይችላል። ግጭት ግን ሞት፣ መፈናቀል፣ ጉዳት ማስከተል የለበትም። ለተጎጂዎቹ የሚቀርበው እርዳታ ተገብነት ያለው እንዲሆንም ክትትል እንደሚደረግ ሊቀመንበሯ ገልጸዋል። እዚህ ያሉ አንዳንድ ያየናቸው ክፍተቶችም የሚታረሙበት ሁኔታ ላይ አሁን እየተነጋገርን ነው ያለ ነው። ፈጥኖ መስተካከል ያለባቸው የሕክምና ከምግብ አገልግሎት ጋር ከቁሳቁስ አቅርቦት ጋር ተያይዞ ያሉ ችግሮች ይቀረፋሉ። ተፈናቃዮቹ ለጤና ችግር እንዳይጋለጡ ተንቀሳቃሽ ክሊኒክ በማቋቋም የህክምና አገልግሎት እየተሰጠ መሆኑንም የክልሉ ጤና ቢሮ ኃላፊ ዶክተር አብርሃም አላኖ ተናግረዋል። አሁን ባለን መረጃ ለጊዜው መድኃኒት ችግር የለብንም፣ ግን ዛሬ እኔም መጥቼ ባየሁት ሁኔታ አሁንም ቢሆን ሰፊ ክትትል ያስፈልጋል። አንደኛ አሁን ያሉበት ሁኔታ ያው እናንተ ማየታችኋል። በጣም የታፈነ ጭስ ያለበት ነው። ገና አራስ እናቶች ህጻናት አሉ። ለነሱ ከዚህ በፊትም የተቅማጥና የመተንፈሻ አካል ችግሮች ነበሩና ይሄ ሊባባስ ይችላል። ስለዚህ ትኩረት ሰጥተን መስራት ያለብን
ሲንም ስራተ ምግብም ጉዳይ ክትትል ማድረግ ያስፈልጋል። ሊከሰቱ ይችላል የሚባሉ እንደ ተቅማጥ፣ ትውከት የመሳሰሉ በሽታዎችን እንደ መተንፈሻ አካል በሽታ በተለይ እንደ ሳምባ ምች ያሉ በሽታዎች ሊባባሱ ስለሚችሉ በቅንጅት ካልሰራን ለውጥ ማምጣት አንችልም። ምግብ ነክ እና ምግብ የሆኑ ነገሮችን ከአደጋ መከላከልና ዝግጅነት ጋር ተመካክረን ተናበን መስራት እንዳለብን እንደተጠበቀ ሆኖ በእኛ በኩል ግን በሽታዎቹ እንዳይከሰቱ የመከላከል ስራ መስራት አለብን። በክልሉ አንዳንድ አካባቢዎች በተከሰቱ ግጭቶች ሳቢያ ከደረሰው የሰብአዊ ጉዳት ባለፈም በርካቶች ከቤት ንብረታቸው ተፈናቅለዋል። የኢፌዴሪ የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤና የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል በሲዳማ ዞን ሻመና ወረዳ የሚገኙ ተፈናቃዮችንና በለኩ ከተማ ጉዳት የደረሰባቸውን የንግዱ ማህበረሰብ ጎብኝተዋል። በወቅቱም ያነጋገሯቸው ተፈናቃዮች ወደ ቀድሞ ሰላማዊ ሁኔታቸው የሚመለሱበት ሁኔታ እንዲፈጠርላቸው ጥያቄ አቅርበዋል። በሃይማኖት እንገናኛለን። አሁን ልጄ የሲዳሞ ልጅ ያገባት የሲዳሞ ሚስት ነች። ሴጣን አመጣው ጥል ነው። እርቅ አልተፈጸመም። ይቅር ተብሎ ይቅርታ አልተጠያየቀንም። ከዚህ በፊት በሲዳማና በወላይታ ተብሎ የተፈጠረ ነገር እስከ ዛሬ ድረስ እኔ ያው ተወልጄ ይሄን ደረጃ ከደረስኩ በኋላ እንዲህ አይነት ነገር አይቼ አላውቅም። ሁሉንም ነገር ባላንስ በሆነ መንገድ ሰርቶልን አስተካክሎ ወደ ቤታችን በሰላማዊ መንገድ እንድንመለስ ነው እኔ የሚፈልገው። በስፍራው የተገኙ የሀገር ሽማግሌዎችም ችግሩን በእርቅ ለመፍታትና ዜጎችን ወደ ቀያቸው ለመመለስ እየሰራን ነው ብለዋል። አሁን ለእርቅ ጉዳይ እየተነጋገርን ነው። አሁን በዛ እርቅ ጉዳይ መተን እያለን ነው። እናንተ ውጭ እያለን ነው እናንተ የመጣችሁት። ለነገ ነው ቀጠሮ ውሳኔ የያዝ ነው። ሰው ሞቶብኛል፣ ያንንም ቂም በቀል ይወጣለሁ ብለ ወደ ውጭ እንዳትወጣ። መንግስት ቆሞ ስላለ ለመንግስት አቤቱታን እናቀርባለን እንጂ ቂም በቀል አናወጣም ብለን አግደናል። ከዛ ያለፈውን እግዚአብሔር ከረዳን ነገ ትሰማላችሁ። የተከሰቱ ግጭቶችን ተጠቅመው የህዝብን ትስስር ለማደፍረስ ለሚሰሩ አካላት እድል መስጠት አይገባም ብለዋል። አፈ ጉባኤዋም ይሄን አጋጣሚ ለራሳቸው በሚመቻቸው መንገድ ሊጠቀሙ የሚፈልጉ የተለያዩ አካላት ይኖራሉ። የማናቃቸውም የምናቃቸውም ሊሆኑ ይችላሉ። ለማንም ካሁን ቀደም እንደነበረው ሁሉ ለማንም ክፍተት ሳንሰጥ አንድነታችንን የበለጠ አጠናክረን ህዝባዊ ትስስሩን የበለጠ አጠናክረን የምንሄድበት ሁኔታ ላይ መስራት አለብን። በጥቂት ቀናት ውስጥም ተፈናቃዮቹም ወደ ቀያቸው እንዲመለሱ የማድረጉ ስራ ተጠናክሮ ይቀጥላል ብለዋል። አስተማማኝ የሆነ የኑሮ ሁኔታችሁ ወደ ነበረበት እንዲመለስ ለማድረግ የሚያስችል ስራ ላይ መረባረብ አለብን ብለን ነው በእኛ በኩል አቋም ይዘን እየሰራን ያለ ነው። ይሄ ከሰኔ መጨረሻ ማለፍ የለበትም፣ በጣም ከዘገየ ከሐምሌ መጀመሪያ ሳምንት ማለፍ የለበትም ብለን ነው እየሰራን ያለ ነው። ይህንን ማሳካት የሚቻለው ደግሞ ሁሉም አካል ሲተባበር ነው የሚል መልእክት ነው በእኛ በኩል ያለውን። የደኢህዴን ጽህፈት ቤት ኃላፊ አቶ ተስፋዬ በልጅጌም ካለፈው ክስተት ትምህርት ሊወሰድ ይገባል ብለዋል። የተፈጠረው ነገር በጭራሽ መፈጠር የሌለበት በዚህ ዘመን በጭራሽ መፈጠር የሌለበት ነገር ነው አጋጣሚ የተከሰተው። እንዲህ አይነት ነገር ከተከሰተ ሌላ ጊዜ እንዳይከሰት ሁላችንም ከዚህ ምን ትምህርት መውሰድ አለብን፣ ወደፊትስ እንዴት መቀጠል አለብን በሚሉ ጉዳዮች ላይ ተመልሶ እንዳይመጣ ሁላችን መስራት አለብን። በሻመና ከተማ ገበያ ውስጥ በደረሰ የቦምብ ጥቃት ጉዳት የደረሰባቸውን ቤተሰቦች በአካል በመገኘት አጽናንተዋል አፈ ጉባኤዋም። በተመሳሳይም በለኩ ከተማ አስተዳደር ተገኝተው በተከሰተው ግጭት ጉዳት የደረሰባቸውን የንግዱ ማህበረሰብ አነጋግረዋል። ከተማዋንም ተዘዋውረው ጎብኝተዋል። በግጭቱ ምክንያት ጉዳት የደረሰባቸው የንግዱ ማህበረሰቦች የወከሏቸው አካላት ጥያቄ አቅርበዋል። በቃ ወደ ስራ ብቻ ምን አይምሯችን በጣም እያመመን ነው። በቃ ወደ ስራ ብቻ ምን የምንመለስበትን መንገድ አመቻቹልን። አሁን እኛ የምንፈልገው ቤቶች የተገመቱ ነው። በዘመኑ በወቅቱ ዋጋ መሀንዲስ ዋጋ አውጥቶልን ገንዘቡን ሰጥቶን እኛ ራሳችን መስራት እንፈልጋለን። ምክንያቱም አፋጠን ወደ ስራ መግባት ስለምንፈልግ ያጋጠመውን ወቅታዊ ችግር በመሻገር የህዝብ ለህዝብ ትስስሩ ተጠናክሮ ሊቀጥል ይገባል ብለዋል አፈ ጉባኤዋም። ባጋጠም ጥሩ ነው። ካጋጠመ በኋላ ግን መፍትሄው ላይ ትኩረት አድርገን ከምንም በላይ እናንተ እንዳነሳችሁት እነዚህ ኃይሎች የሲዳማን ህዝብ የማይወክሉ የሲዳማ ህዝብም ጠላቶች መሆናቸውን በደንብ መገንዘብና ከህዝቡ ጋር በጋራ ሆኖ መታገል ነው በዘላቂነት
ሰላማችሁን ደህንነታችሁን አስተማማኝ የሚያደርገው የሚል ሐሳብ ነው ያለኝ። የከተማ አስተዳደሩ አመራርም ለማህበረሰቡ ካለው ቅርበት አንጻር ኃላፊነቱን በአግባቡ ሊወጣ ይገባል ብለዋል አፈጉባኤዋ ወይዘሮ ሙፈሪያት ካሚል። ይሄው አመራር ነው ቅርባችሁ። ይሄ አመራር ደግሞ ይሄው ህዝብ ነው። ህዝቡ ሌላ ህዝብ የለው። ክልል ያለው አመራር አይደለም ለዚህ ህዝብ ጥብቅና የሚቆመው፣ የከተማውና የወረዳው አመራር ነው በቅድሚያ። ሶ ይሄንን ሁኔታ ታሳቢ ያደረገ ፍጥነት ያለው እንቅስቃሴ ምላሽ ነው እየተጠየቀ ያለው። ይሄንን መሰረት ያደረገ ይሄንን ታሳቢ ያደረገ መሆን አለበት። ሶ አመራሩ አካባቢ የሚታዩ ጉድለቶችን ፈጠን ብላችሁ ገምግማችሁ መልክ የምታስይዙበት ሁኔታ ላይ የጸጥታ ኃይሉንም በደንብ ማወያየትና በዛ ደረጃ ያሉ ጋፖች ካሉ እነሱን መሙላት የሚያስፈልግ ይመስለኛል።